ቀዳሚ የምናደርገው የሀገር ውስጥ ዋና ዋና ዜናዎችን ነው ከጥቅምት 19 ጀምሮ በአዲስ አበባ ሲካሄድ የነበረው የመጀመሪያው የአፍሪካ መጻኢ መሪዎች ጉባኤ ዛሬ ከቀትር በኋላ ተጠናቋል ስነ ስነስርዓቱ ላይ ለነባር የፓን አፍሪካ አባቶች ልዩ ሽልማትና እውቅና ላቸዋል በእውቅና መርሃ ግብሩ የእግርማዊ ቀዳማ ኃይለስላሴ ሮበርት ሙጋቤ እንዲሁም ደግሞ የጁሊየስ ኔረሬ ቤተሰቦችን ጨምሮ የዘጠኝ የቀድሞ መሪዎች ቤተሰቦች በአካል በመገኘት ሽልማቱን ተቀብለዋል የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው ከ43 የአፍሪካ ሀገራት የተውጣጡ የጉባኤው ተሳታፊዎች ባወጡት የአቋም መግለጫም በአጉሪቱ መጻይ ድል ላይ ለመወሰን የሚያስችል ሁኔታ እንዲፈጠርላቸው ጠይቀዋል በመዝጊያ ስነ ስርአቱ ላይ ንግግር ያደረጉት የፌዴሪ ጠቅላይ ሚኒስትር አብይ አህመድ አፍሪካ ከችግሮቿ በላይ በርካታ እምቅ አቅም ያላት አህጉር መሆኗን በመጥቀስ ኢትዮጵያ በአረንጓዴ አሻራ ና በስንዴ ልማት ራሷን ለመቻል ና ከተረጅነት ለመውጣት እየሰራች መሆኗን ተናግረዋል ጠቅላይ ሚኒስትሩ አክለውም ሌሎች የአፍሪካ ሀገራትም ይህንኑ መንገድ እንዲከተሉ ጠይቋል ሲል ነው ኢትዮጵያ በ2014-2015 የመህር ወቅት በዘር ከተሸፈኑ 13 ሚሊዮን ሄክታር በላይ መሬት 400 ሚሊዮን ኩንታል የሰብል ምርት ለመሰብሰብ እየሰራች ነው ተብሏል ይህ የተባለው የግብርና ሚኒስቴር ዛሬ 2014-2015 የመህር ወቅት አፈጻጸሙንና የ2015 የመስኖ ልማት ተግባሩን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ነው ከማምረት ባለፈ ምርቱ በ2ሰበ 1500 የምርት መሰብሰቢያ ኮምባይነሮችን ወደ ስምሪት ስለመግባታቸውም ሰምተናል በሌላ ከያዝነው ዓመት የበጋ መስኖ ስንዴ ከ52 ሚሊዮን ኩንታል በላይ ምርት ለማግኘት እየተሰራ ስለመሆኑም የግብርና ሚኒስቴር በሰጠው መግለጫው አመላክቷል ኢትዮጵያ ከዚህ ቀደም ስንዴ ከውጭ ሀገር ለማስገባት ከ700 ሚሊዮን እስከ 1 ቢሊዮን ዶላር ወጪ ታደርግ እንደነበር ያስታወሰው የግብርና ሚኒስቴር ስንዴን በምህር እንዲሁም ደግሞ በመስኖ በበቂ ሁኔታ ማምረት በመቻሉ የውጭ ምንዛሪውን ማስቀረት መቻሉን ተናግሯል በሌላ በኩል ለዘይት ፋብሪካዎች ግብአት ሆኖ የሚያገለግለው የአኩሪያተር በ ሺህ ሄክታር መሬት ላይ የለማ መሆኑንም ሰምተናል ትራማዶል የተሰኘውን መድኃኒት ከሀኪም ትእዛዝ ውጭ በመውሰድ በርካታ ወጣቶች ለጉዳት እየተደረጉ በመሆኑ በልዩ የሀኪም ትእዛዝ ብቻ እንዲሸጥ መወሰኑን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል ባለስልጣኑ በኢትዮጵያ ውስጥ ከህክምና ዓላማ ውጪ ትራማዶል የተሰኘውን መድኃኒት የሚጠቀሙ በሁለተኛ ደረጃ ትምህርት ቤት ውስጥ የሚገኙ ተማሪዎች ቁጥር በከፍተኛ መጠን መጨመሩም በዳሰሳ ጥናት አረጋግጫለሁ ብሏል የወጣቶች መድኃኒቱን አላግባብ መጠቀም ከወዲሁ ካልተገታ ወደ አሳሳቢ ደረጃ ላይ እንደሚደርስ ያስታወቀው ባለስልጣኑ ይህንን ለመቆጣጠር ያመች ዘንድ መድኃኒቱ በተለየ የሀኪም ማዘዣ ርቀት ብቻ እንዲሸጥ መወሰኑን አስታውቋል ትራማዶል በፋርማሲዎች በዘፈቀደ እንዳይሸጥ የኢትዮጵያ ምግብና መድኃኒት ባለስልጣን በተለያየ ጊዜ ህጋዊና አስተዳደራዊ እርምጃዎችን ሲወስድ መቆየቱንና በሁሉም ክልሎች በልዩ መድኃኒት ማዘዣ ብቻ እንዲሸጥ ለተቆጣጣሪዎች በማሳወቅ ክትትል እያደረገ መሆኑንም ል ዘገባው የሪፖርተራችን የሰላማዊ ትሽፈራው ነው ከታዳሽ ምንጮች የሚገኘውን የኤሌክትሪክ ኃይል በስፋት በመጠቀም የበጋ የመስኖ ልማቶችን ለማስፋፋት እየሰራ መሆኑን የመስኖና ቆላ አካባቢ ሚኒስቴር አስታውቋል ሚኒስቴር መስሪያ ቤቱ ይህንን ያስታወቀው በዚሁ ዙሪያ ከሚሰራው ፓወር ፎር ኦል ከተሰኘው አለም አቀፍ ድርጅት ጋር የቴክኒክ ድጋፍ ና የአቅም ግንባታ ፕሮጀክት የመግባቢያ ሰነድ በተፈራረመበት ወቅት ሲሆን ከታዳሽ ኃይል የሚገኘውን ኤሌክትሪክ ለበጋ የግብርና ስራ ለማዋል የስምምነቱ ሚና የጎላ ነው ብሏል የመግባቢያ ስምምነቱ ከዚህ ቀደም ከተገነቡትም ሆነ ወደፊት ከሚገነቡት የመስኖ ግድቦች እንዲሁም ደግሞ ከትላልቅ ወንዞች ላይ በነዳጅ ኃይል ውሃን ወደ እርሻ ማሳዎች በመሳብ ይደረግ የነበረውን የበጋ የግብርና ስራ በታዳሽ ኃይል ለመቀየር ለባለሙያዎች የተለያዩ የአሰልጣኞች ስልጠናዎችን ለመስጠት ሁለቱ ተቋማት በጋር ይሰራሉ ተብሏል በስነ ስርአቱ ላይ ተነገረው ሚኒስቴር መስሪያ ቤቱ የሚያስገነባቸውን ሰፋፊ የመስኖ ግድብ ስራዎች ጥራት ይበልጥ ለማስጠበቅ ና የዘርፉን አቅም ለመገንባት በተለይ የመስኖ መሰረተ ልማቶች ከመሰራታቸው በፊት አስቀድሞ አዋጭነታቸውን ለማጤን ስምምነቱ ትልቅ ፋይዳ እንዳለው ተነግሯል የትብብር ስምምነቱ ለሶስት ዓመታት የሚቆይ ሲሆን የግብርና እና ሌሎች የግብርና ላይ የተሰማሩ መንግስታዊና መንግስታዊ ያሉኑ ተቋማትን በማካተት ቀጣይነት ያለውና በተቋማት መካከል የተቀናጀ ስራ ለመስራት ያስችላል ስለመባሉ ሰምተናል ዜናው የሪፖርተራችን የፍሳ ደሳለኝ ነው